ያልፋሉ ዘመናት ዓለሜን ይመውደድ የመኖሬ ትርጉም አንቺን በማግኘቴ ተፈጠርኩኝ ዳግም ባስተሳሰብ ሙሉ ሲቀጥል ከውበቱ አሟልቶ ሰጥቶሻል ሁሉን ከያይነቱ እጅግ የሚደንቀኝ እጅግ የሚደንቀኝ ሁልጊዜም ፍቅር ነሽ የማትጠገቢ ለተራበሽ ልቤ ቃልሽ ነው መጋቢ ለሰከንድ አትጥፊ ሁኚ ካጠገቤ የፍቅርሽ መዓዛ እጣን ነው ለልቤ ቃላት በማይገልጸው ቃላት በማይገልጸው በእያንዳንዷ ዕለት ከትላንቱም ዛሬ ላንቺ ያለኝ ስሜት ይጨምራል ፍቅሬ ቀን ቀንን ሲተካ ጊዜያትም ሲነግዱ እጅጉን ይልቃል ልቤ አንቺን መውደዱ እናም እኔ ቆንጆ ገና እስኪገርምሽ ልኩም እስኪጠፋሽ የነገው ይበልጣል ዛሬን ከመወደሽ ሳቀሽ ድምቀቴ ነው ደስተኛ ሁኝልኝ ላንዴም ሳትከፊ እልፍ አመት ኑሪልኝ እስከ ለተሞቴ በልቤ ውስጥ አለሽ ያልፋሉ ዘመናት እንዲያፈቅርኩሽ